አንብቤ ከወደድኳቸው መጽሐፍቶች ውስጥ ለመምረጥ አስቸጋሪ ቢሆንም ነጥዬ ለማውጣት ብዙ ሞክሬያለሁ። አንብቤ ከወደድኳቸው በይበልጥ ደግሞ ወደዚህ ስቤ ከዘጠናዎቹ ወዲህ ያሉ መጽሐፍትን ለማስተዋወቅ ሞክራለሁ። የመጀመሪያው ከደምቢያ ጎንደር እስከ ዋሽንግተን ዲሲ የሚል ነው። ሁለት ክፍል አለው ይህ መጽሐፍ። በይበልጥ ደግሞ እኔ የምወደው ክፍል አንዱን ነው። ይህ መጽሐፍ የአሜሪካን አካባቢ ያሉ ማህበረሰቦችንና ኢትዮጵያ ውስጥ ያሉ ማህበረሰቦች እናትና አባት ሆኖ ተጓድ ነው ልዩነታቸውን በሚያሳይ መንገድ ይሄ ካልቸር ሾክ የባህል ግጭትን ፍንትው አርጎ በሚያሳይ መንገድ ኮዲ ወዲህ እንደ ሸማኔ መኪናት ማለት ነው ኮዲ ወዲህ ይወሰደ ራሳችንን በደንብ በነጽጽር እስከዛሬ ሲሰራ የነበረው ራሳችንን በራሳችን ማንጸር ነው። የኛው ግን ከውጮቹ ጋር ራሳችንን ያነጽር ብዙ ነገር እንድንረዳ የሚያደርግና የወደድኩት መጽሐፍ ነው። መጽሐፍ አሁን በቅርቡ ከዚህ ዓለም በሕይወት የተለየ የአስማማው ኃይሉ ነው። መጀመሪያ ገና አንብቤ እንደወደድኩት ነው ሪቪው ለመጽሐፍ የሞከርኩት። በጣም ከወደድኳቸው መጽሐፍ ውስጥ ይሄ ዋነኛው ነው። ሁለተኛው አሁን በቅርብ አንብቤ ከወደድኳቸው ውስጥ የሳህለ ስላሴ ብርሃነ ማርያም የኢየሱስ ሕይወት የተሰኘ መጽሐፍ ነው። መጽሐፉ ትርጉም ነው የእርነስት ረና የሚባል ፈረንሳዊ በፈረንሳይኛ የጻፈውን ነው ሳህለ ስላሴ ብርሃነ ማርያም የተረጎሙልን። በጣም የወደድኩት ነው። ጋሽ ሳህሌን የምናውቃቸው በተለያዩ መጽሐፎቻቸው ነው። ለምሳሌ በመከረኞቹ፣ የሁለት ከተሞች ወግ የተሰኙ ብዙ የትርጉም ስራዎች አሏቸው። እምዩ በይበልጥ ደግሞ ወደ እኛ ሀገር ውስጥ መጥቶ የቻይናን ባህል ከኛ ባህል ጋር በሚያደነጋግዝ መንገድ እምዩ ኢትዮጵያዊ ናት ወይስ ቻይናዊ እስከንል ድረስ የበክን ነው የተረጎሙት። እና ብልክ በሱ ጉልበት ደግሞ አሁን በተለየ እስከ ዛሬ ጋሽ ሳህሌ ከሰሯቸው መጽሐፎች በሙሉ በተለየ መንገድ ይሄ የኢየሱስ ሕይወትን ይዘው መጥተዋል ማለት ይችላሉ። ጋሽ ሳህሌ እስከ ዛሬ ድረስ ሲያሟሉ የኖሩት ይህንን ረጅም እድሜያቸው የአማርኛ ስነ ጽሁፍን በውጭ ስነ ጽሁፎች ደግፈንና አንጽረን እንድንመለከት በሚያደርጉ ስራዎች ነው። አሁን ግን ጋሽ ሳህሌ ይዘውልን የመጡት ኢየሱስ ሕይወት አስተውሎት፣ አስተሳሰብና እምነትን የምናይበትን አዲስ መንገድ ነው። ስለዚህ የኢየሱስ ሕይወትን በጣም ወድጄ ያነበብኩት ነው። ኢየሱስን በተለየ መንገድ እንድንመለከተው እምነታችንን በምርምር ላይ እንድንጥል የሚያደርግ ነው። ይህንን የኢየሱስ ሕይወት እኔ መጽሐፉ ከወጣ ወደ 7-8 ወር ይሆነዋል። እስከ ዛሬ ማንም ሰዎች ላይ ያላየሁት ቢነበብ የተሻለ አዲስ አመለካከትና አቅጣጫን ሊጠቁም የሚችል መጽሐፍ በመሆኑ ይሄኛውን እንደ ሁለተኛ መጽሐፍ አድርጌ መጠቆም ፈልጋለሁ። የብርሃኑ ድንቅ አልቦ ዘመድ ነው። ይህም አልቦ ዘመድ የተሰኘው መጽሐፍ በተለየ መንገድ በይበልጥ ቅርጽና ይዘት የሚባሉ የአማርኛ ስነ ጽሁፎች ቅርጽ የይዘት ተዳባይ ነው ወይስ ይዘት የቅርጽ ተዳባይ ነው አዳባይ ነው የሚል እንደ ክርክር ነገር ወይም ይዘትን ማስቀደም አለዛ ቅርጽን የማስቀደም አዝማሚያ በሁላችንም ዘንድ ውስጥ አለ። ቅርጽ ግን ወይም ደግሞ ቴክኒክ የተሻለ ጭብጥ ይዘ ከመጣ ያን ያህል አሳሳቢ እንደማይሆን ያየሁት አልቦ ዘመድ ላይ ነው። ብዙ ለስነ ጽሁፍ ቴክኒክ ሲጨነቁ አትመለከትም። ለፕሎቱ፣ ለመውጣቱ፣ ለመውረዱ ሳይሆን ለእሳቦቱ ነው። እሳቦቱ ደግሞ ቀጥተኛ እውነተኛ ተተርጓሚና ኢትዮጵያዊነት መንፈስን የሚመረምር ሆኖ ነው ያገኘሁት። አልቦ ዘመድ አንዳንዴ በፍልስፍናውም ውስጥ ከሄድክ እንደ ኤግዚስተንሽሊዝም ግን አገር በቀል የሆነ እሳቦት ነው ማለት ፍልስፍናውንም ጭምር ወደ አገር ውስጥ ጎትቶ በማምጣት ከነ ኒቼ ከነ ሳርተ ከተለያዩ ኤግዚስተንሽሊዝም እንደውም የመጀመሪያው ዶስቴቭስኪ ነው ይሉታል በልብ ወለድ ውስጥ ሳያውቀው ኤግዚስተንሽሊስት የነበረው እሱንም የቀደሙ ታላላቅ ሰዎች ኢትዮጵያ ውስጥ የነበሩ ባለቅኔዎች ኤግዚስተንሽሊዝምን ሲያራምዱ እንደነበሩ የሚያሳይ ታሪክም መለስ ብለህ ካየውም በኢትዮጵያዊነትም እንድትኮራና የበለጠ ለምርምር እንድትነሳ የሚያደርግ ስሙ ልቦለድ ነው። ግን ከልቦለድም በጣም ከፍ ባለ መንገድ የምርምር ስራ ማለት የምትችለው ይህ አልቦ ዘመድ ከፍ ያለ ንባብ ለሚፈልግ ሰው ልኩና ተሰፍቶ የቀረበ ነው ማለት እችላለሁ። ከአዳም ስራዎች ውስጥ በይበልጥ ህማማትና በገና ብዙም አላየውም። እሱ እዛ ላይ ያሉ ወልዴ ድንኳኑ ምናምን የሚል የተለዩ የአዳምን በተለየ መንገድ እንዲመጣ ያደረገ የመጣበት አጫጭር ልብ ወለዶች አሉ። በተለዩ ሀዘንን በደንብ የሚያሳዩ ከእሱ ስራዎቹ ሁሉም ጥሩዎች ናቸው። ግን ህማማትና በገናን
ቢያነቡ ከበውቀቱ ስዩም ደግሞ ኗሪ አልባ ጎጆችን እዛ ውስጥ ያሉ ሳቦች ከፍም ብለው እንድና የሚያደርጉ ናቸው። ዲዮጋንን የሚመለከትበት መንገድ ፑሽኪንን የሚመለከትበት መንገድ ቀየር ያረገ ሰው ሁሉ አንዱን መንገድ መርጦ ሲሄድ ያልተሄደበትን ሌላ የሳቦት መንገድ እየመረጠ የሚያሳይበትን የግጥም አግባቦች እሱንም ወድለታለሁ። አሁን ደግሞ አዳዲስ ከመጡ ደራሲዎች ውስጥ የአሌክስ አብርሃም እንደዚሁ ዶክተር አሸብር እሱም ጥሩዎች ናቸው። የሚደጋገሙ ነገሮች ቢኖሩም በአንድ ልቦለዶች በተለያዩ አጃጭር ልቦለዶች ውስጥ አንድ አይነት የሚመስሉ ነገሮች የሚደጋገሙ ነገሮች ቢኖሩም የትረካ ልቀቱ ከፍተኛ ሆኖ ነው ያገኘሁት። ስለዚህ አንድ ተስፋ የሚጣልበት ወጣት ደራሲ ማግኘት ትልቅ ነገር ነው። የሱም ቢነበብ ከአገር ውስጥ ደግሞ አልፌ አንድ ደራሲ ከውጭ ልጠቁምና ኤሪክ ቮንደኒከን ይባላል። ጀርመናዊ ነው። ኢትዮጵያም ውስጥ በ1960ዎቹ አካባቢ መጥቶ ነበር። ቻሪየትስ ኦፍ ዘ ጎድስ፣ ጎልድ ኦፍ ዘ ጎድስ ምናምን የሚሉ አንድ ሰባት መጽሐፎች አሉት። ቻሪየትስ ኦፍ ዘ ጎድስ በጣም ግሩም ነው። ጎልድ ኦፍ ዘ ጎድስም በጣም አሪፍ ነው። በይበልጥ ይሄ ዩፎ የሚባሉ የበራሪ አካላት አናውን የሆነ የማይታወቁ በራሪ አካላት እያለን አሁንም እንሰይማቸው። ቀደም ሲሉ ደግሞ ጣዖት የምንላቸው በነባሩ ማህበረሰብ ዘንድ ጣዖት የምንላቸውን እሱ ከውጭ የሚበሩ አካላት እንግዳ የሆኑ እችን ዓለም ሲያስገብሩ ሲገዙ እኛንም ሲፈቱ ፈጥረውም እንደዚህ ያበቁን የአምላክነት ቦታ ሰጥቷቸው የሚተነትን ዩፎሎጂስት ይሉታል። እነ ካርል ሳጋን አይቀበሉም ብዙ ጊዜ የእሱን ስራዎች፣ እንደውም እንደ ህፃን ልጅ ምርምር አድርገው ነው የሚቆጥሯቸው። ግን እኔ በጣም ወዳቸዋለሁ። የምትወዳቸው ፈርዘር እንድታስብና እንድታነብ ያደርገዋል። የጋራ የሆነውን ንባብ መጽሐፍ ቅዱስን በመንተራስ የራሱን ሀሳብ ለማስተላለፍ ይሞክራል። ከዛ ውስጥ እሱ የሚፈልጋቸውን ቦታዎች እየጠቆመ እነዚህ ዩፎ ወይም ደግሞ ጣዖት ምናምን እያልን ራቅ የምናደርጋቸው ለእነሱ ሚኒንግ ይሰጣል፣ ፍቺ ይሰጣል። ይሄ ደግሞ ከላይ እንደ ስፊኒክስ ከላይ አንበሳ፣ ከላይ ሰው፣ ከታች አንበሳ፣ ከላይ ምናምን የሆኑትን ቅልቅሎች በሙሉ ከላቦራቶሪ ድንገት ያመለጡ አድርጎ ያቀርባቸዋል። ሰውም በላቦራቶሪ ውስጥ እንደተፈጠረ በደንብ የሳይንሳዊ መረጃ እያቀረበ የሚተነተን ነው። ቴክኖሎጂም ራሱ ስልጣኔ የሚባለው ነገር 1,000,000 ጊዜ እዚህ ዓለም ላይ እንደተመላለሰ ማለት አንድ ማህበረሰብ ከፍ ያለ ቦታ ላይ ያደርሰዋል። ያ ማህበረሰብ ራሱን በራሱ አሁን እኛ የደረስንበት ደረጃ በኒኩለርም ሆነ በምንም በምንም ያወድምና እንደገና ተመልሶ ወደ ዋሻ ውስጥ ከዛ ደግሞ ከዋሻ ይመጣና እያለ አሁን እኛ የደረስንበት ቦታ ድጋሚ ይደርሳል። ስለዚህ እነዚህ ማረጋገጫዎች ከ20,000 ከ30,000 ዓመት በፊት የነበሩ ዲዛይኖችን ሁሉ ያቀርብላል። ዋሻ ውስጥ የተገኙ አሁን እኛ ምንድን ነው የምንለው? ይሄ ብላክ ሃውክ ነው የምንለው። አንድ አውሮፕላን አለ ከራዳር ውጭ የሚበረው። የእሱን ፕላን በደንብ የሚታይ ፍሮንት ቪው፣ ሳይድ ቪው እና ቶፕ ቪው ምናምን ፍሮንት ቪው እሱን የሚያሳይ ከዋሻ ውስጥ ያገኘውን ሁሉ መረጃ ያቀርባል። ከዛሬ 15,000 ዓመት በፊት እዛ ብላክ ሃውክ ላይ ደርሰን ነበር ማለት ነው፣ ይሄ ከራዳር ውጭ የሚበረው ፕሌን ላይ። እነዚህን ተአምራት እያቀረበ እያሳየ የሰው ልጅ በእንትን ውስጥ የሚሽከረከር ዑደት፣ በስልጣኔ ውስጥ ዑደት፣ ወደኋላ እየመጣ እንደገና ወደፊት፣ ወደኋላ እየመጣ ወደፊት እንደሚሄድ በደንብ ያሳያል። እና አዲስ ቪው ነው አሁን እኛ ከተቀረጽንበት ከአዳምና ሔዋን ተነስተን እዚህ ከምንደርሰው ውጭ አዲስ ቪው ይሰጣል። ስለዚህ በደንብ አይምሮን የሚያዳብር ስለሆነ የኤሪክ ቮንደኒከንን 7 ያህል መጽሐፎች አሉ። ከእነሱ ውስጥ የተገኙትን አሁን ቀላል ነው፣ ከኢንተርኔትም ይገኛሉ እና 1960ዎቹ አካባቢ ላይ የጻፋቸው ናቸው። በጣም የወደድኳቸውና አሁንም እየደጋገምኩ የማነባቸው ናቸው። እንግዲህ ደግሞ ወደፊት እያየን እየመላለሳችሁ የምታነቡትን መጽሐፍ ብቻ በመጠቆም እንዲሁ ግንኙነታችን ይቀጥላል ብዬ አስባለሁ። አመሰግናለሁ በጣም።